ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እሱም የጁስ አሰራር ነው። እዚህ ጋር ስትሮበሪ 5 ፍሬ አለ፣ አፕል 1 አለ፣ ሙዝ አለ፣ ሃኒ አለ፣ ማር፣ ሚልክ ኬዲዲ አለ 2 ሚልክ፣ አይስ አለ። እና አሁን ቀጥታ ወደ ቪዲዮ እና አፕሉን እንደዚህ ሙዙን እንደዚህ ከትፍ ያለውኝ ስትሮበሪም እንደዚህ ከትፍ ያለው ስትሮበሪ እንደዚህ ከትፍ ያለው። አሁን አፕሉን ልክተት፣ ተከታተሉኝ። እና እንዴት ስትሮንግ ሆነብኛል! አያችሁት? የአፕል ይሄ ይኖራችኋል። አይ ቲንክ በዚህ ቅርጽ ማውጫ ትከትፋላችሁ። ይሄ የአፕል እንደ ቢላዋ ነው። እና እንደዚህ አስተካክላለሁኝ። እዚህ ጋር ስትሮበሪ 1 ሙዝ ከትፍ ያለው አፕል አለ። አሁን ቀጥታ ብሊንደር አስገብቼ እፈጫለሁ። ተከታተሉኝ እና አሁን ልፈጭ ነው። ተከታተሉኝ። ስትሮበሪ፣ አፕል፣ ሙዝ፣ እና ይቅርታ እና ስኳር 1 ትልቅ በሾርባ ማንኪያ ስኳር፣ ሃኒ ሃኒ ዝም ብዬ በመጠኑ ነው የምጨምቀው። ሃኒ ሃኒ ይህንን ሃኒ ማለት ነው። ማር እና ወተት ኬዲዲ ወተት ኬዲዲ ላሳያችሁ። ይሄን ወተት ኬዲዲ 2 ጥቅማለሁ። ያው ሁለተኛው 2 ኬዲዲ ወተት ጥቅማለሁ። እና ማር ስለጨመርኩ ሃኒ በመጠኑ ጨምር ያለው ማር ስኳር ስለጨመርኩ አይሚን አሁን ቀጥታ መጨረሻ ላይ እንትን አስገባለሁ። አይስ ተልጅ፣ በአረበኛ ተልጅ እንለዋለን። አይስ አስገባለሁ። ይኸው አይስ አስገባለሁ። እና አሁን እፈጨዋለሁ። ኦኬ አሳይቻችኋለሁ ሁሉንም። አሁን ጀስት መፍጨት ነው። ተከታተሉ። Thank you.
ጨርሻለሁ። ከለሩን አያችሁ? ስትሮበሪ በጣም አሳምሮታል ከለሩን። እኔ አሁን ጨርሻለሁኝ። ለእኔ ብቻ ስላዘጋጀው አንድ የጁስ መጠጫ አቅርብ ያለው። እናንተ ለፋሚሊ ስታዘጋጁ አንድ ሶስት አራት አቅርቡ። ጨርሻለሁ። አሁን ወደ ግላሴ ላይ ልጨምር፣ ቢኮዝ ልጠጣ ስለሆነ ተከታተሉኝ። ግላሴ እንዲያዘጋጀው ሎሚ ከፈልጋችሁ እዚጋ ቁርጭ አስተካክ ያለው እና ይኸው ሎሚ አያችሁ፣ ጁሱ ከለሩ ያው እዚህ ጋር ብሊንደር ላይ አለኝ፣ ግን ያው እኔ ለራሴ ብቻ ስለሰራው ከለሩ የስትሮበሪ ምርጥ ከለር አድርጎታል። ሎሚ ከፈለጋችሁ በላዩ ተጨምቁና ትጠጣላችሁ። ቪዲዮዬን ከወደዳችሁ ሼር፣ ሰብስክራይብ፣ ላይክ እያደረጋችሁ ስለተከታተላችሁኝ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።